እንዴት አምሽታችኋል የተወደዳችሁ ተመልካቾቻችን? የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ አንድ ሰዓት ሆኗል። የዕለተ አርብ የዩቲዩብ ዜና 57 ወደ እናንተ መድረሱን ጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ የምቆይ ይሆናል። በቢዝነስ መረጃችን ህብር ምልጌታ፣ በስፖርት መረጃችን ሀብታሙ ካሴ አብረዋችሁ ይዘንባሉ። አበይት ጉዳዮችን ላስቀድም። በሀገሪቱ የሚገኙ ልዩ ኃይሎችን በድጋሚ ማደራጀቱ ሂደት በጥናት ላይ የተመሰረተና የጸጥታ መዋቅሩ የሪፎርም አካል መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ገለጸ። ከውጭ የዓለም ዝቅተኛ የኢኮኖሚ እድገት ድህነትን ሊያባብሰው እንደሚችል የዓለም የገንዘብ ተቋም IMF አስታወቀ፣ የሚሉት አበይት ጉዳዮቻችን ናቸው። በቢዝነስ ዘገባችን ደግሞ በአዲስ አበባ ከሚያዝያ 16 ጀምሮ የነዳጅ ግብይት ሙሉ በሙሉ በኤሌክትሮኒክስ የክፍያ መንገዶች ብቻ እንደሚፈጸም የነዳጅና ኢነርጂ ቁጥጥር ባለስልጣን አስታውቋል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ መለሳለሁ። በስፖርት ዘገባችን ደግሞ በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ዛሬ በተደረገ ጨዋታ ቅዱስ ጊዮርጊስ ከሲዳማ ቡና አቻ ተለያይቷል። ይህንና ሌሎች የስፖርት ዘገባዎችን ካፍታ ቆይታ በኋላ ይዤ መለሳለሁ። ሀብታሙ ካሴ ነኝ፣ አብራችሁ ቆዩ። አጫጭር ዘገባዎችን አስቀድማለሁ። ለገበታ ለትውልድ ፕሮጀክት የተለያዩ ድርጅቶችና ግለሰቦች የገንዘብ ድጋፍ ማድረጋቸውን ቀጥለዋል። አዋሽ ባንክ ቃል በገባው መሰረት 267,050,000 ብር ገቢ አድርጓል። የኢትዮጵያ ኢንሹራንስ ኩባንያ ቃል በገባው መሰረት 50,000,000 ብር ገቢ አድርጓል። የኢትዮጵያ ኤሌክትሪክ አገልግሎት ቃል በገባው መሰረት 50,000,000 ብር ገቢ አድርጓል። ብሔራዊ ሎተሪ አስተዳደር 12,705,000 ቃል ገብቶ 12,707,692 ብር ገቢ አድርጓል። የኢትዮጵያ ፖስታ አገልግሎት ቃል በገባው መሰረት 10,881,559 ብር ገቢ አድርጓል። አልሳም ትሬዲንግ ቃል በገባው መሰረት 10,000,000 ብር ገቢ አድርጓል። ታፍ ኦይል ቃል በገባው መሰረት በተመሳሳይ 10,000,000 ብር ገቢ አድርጓል። አምደሁን ጠቅላላ ንግድ ቃል በገባው መሰረት 10,000,000 ብር ለገበታ ለትውልድ ፕሮጀክት ገቢ አድርጓል። MWS ንግድ ቃል በገባው መሰረት እንደዚሁ 10,000,000 ብር ገቢ አድርጓል። ሰይድ ያሲን 30,000,000 ብር ቃል ገብቶ 20,000,000 ብር ገቢ አድርጓል። MCG ኮንስትራክሽን ቃል በገባው መሰረት 10,000,000 ብር ገቢ አድርጓል። እንዲሁም ጎልድ ውሃ ቃል በገባው መሰረት 10,000,000 ብር ገቢ ማድረጉ ተጠቁሟል። ለድርቅ ተጎጂዎች እየተደረገ ያለውን አስቸኳይ ጊዜ ምላሽ ከማጠናከር ጎን ለጎን የዘላቂ መፍትሄ ፍኖተ ካርታ ሊዘጋጅ ነው። ብሔራዊ የአደጋ ስጋት አመራር ምክር ቤት ሰብሳቢ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዳሉት በድርቅ ተጎጂ ለሆነው ማህበረሰብ አስቸኳይ ምላሽ ለመስጠት እየተደረገ ያለው ርብርብ ውጤት እያመጣ ነው። የአደጋ ስጋት አመራር ምክር ቤት ባካሄደው መደበኛ ስብሰባ የድርቅ አደጋዎች ምላሽ የአራት ወራት እቅድና አፈጻጸም ላይ ተወያይቷል። በጤና፣ የውሃ፣ የግብርና፣ የመስኖና ቆላማ ተቋማት የተጀመሩ ስራዎች ተጠናክረው እንዲቀጥሉ በተለይም የእርሻ መሳሪያዎች አቅርቦትና የመኖ ዝግጅት ትኩረት ሊሰጣቸው እንደሚገባ ነው የተገለጸው። የብሔራዊ አደጋ ስጋት አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም በበኩላቸው ከመጋቢት ጀምሮ እየተተገበረ ባለው የድርቅ አደጋ ምላሽ እቅድ ሰፊ ስራዎች መከናወናቸውን ጠቅሰዋል። የፌዴራልና የክልል አስቸኳይ ጊዜ አደጋ ምላሽ ማስተባበሪያዎች በተቀናጀ መልኩ እየሰሩ ሲሆን የጎርፍ አደጋ መከላከል ግብረ ኃይል መቋቋሙም እንደዚሁ ተዘግቧል። ዘገባው የኢትዮጵያ ዜና አገልግሎት ነው። በሀገሪቱ የሚገኙ ልዩ ኃይሎችን በድጋሚ የማደራጀቱ ሂደት በጥናት ላይ የተመሰረተና የጸጥታ መዋቅሩ የሪፎርም አካል መሆኑን የኮሚኒኬሽን አገልግሎት ሚኒስቴር ገለጸ። የመንግስት የጸጥታ መዋቅሩን ለማጠናከርና የሀገር ግዛት አንድነትን ለማስጠበቅ መከላከያ ሰራዊቱን በሰው ኃይል በመሳሪያና በስነ ልቦና ሲያዘጋጅ ቆይቷል። በመሆኑም በየክልሉ የሚገኙ ልዩ ኃይሎች እንደገና የማደራጀቱ ሂደት የአማራጮች የተቀመጡለት ሲሆን የመከላከያ ሰራዊቱን መቀላቀል፣ በያሉበት የክልል የፖሊስ ኃይል መቀላቀልና ጥቅማጥቅም ተጠብቆላቸው ወደ መደበኛ ኑሮ መመለስ የሚሉት አማራጮች መቀመጣቸውን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል። በሀገሪቱ ያለው ልዩ ኃይል በድጋሚ ማደራጀት ሂደት በንግግርና በመወያየት ላይ ተመስርቶ ብቻ የሚከወን ይሆናል ያሉት ሚኒስትር ዴኤታ የክልል ልዩ ኃይል የማደራጀት ሂደቱ ትጥቅ ከማስፈታት ጋር በፍጹም የማይገናኝ መሆኑን ተናግረዋል። ከህወሓት ጋር የሚደረገው የትጥቅ ማስፈታት ሂደትም በፕሪቶሪያው የሰላም ስምምነት መሰረት የሚከናወን መሆኑን ሚኒስትር ዴኤታ ገልጸዋል።
በአዲስ አበባ ከተማ ለሚካሄደው የጎዳና ላይ ኢፍጣር የሚዘጉ መንገዶች ይፋ ሆነዋል። የረመዳን ጾምን አስመልክቶ በአዲስ አበባ ከተማ ጎዳና ላይ ኢፍጣር ይደረጋል። የኢፍጣር ፕሮግራሙ በሰላም እንዲከናወን የአዲስ አበባ ፖሊስ አስፈላጊውን ዝግጅት ማጠናቀቁን አስታውቋል። ኢፍጣራችን ለወገናችን በሚል መሪ ሐሳብ የፊታችን ቅዳሜ መጋቢት 30 ቀን 2015 ዓ.ም ተመረጥ በአዲስ አበባ ከባምቢስ በመስቀል አደባባይ እስከ ሜክሲኮ አደባባይ ባለው ጎዳና ላይ የኢፍጣር ፕሮግራሙ የሚካሄድ ይሆናል። በፕሮግራሙ መሰረትም በሰላም ተጀምሮ እንዲጠናቀቅ ቅድመ ዝግጅት ማጠናቀቁን የአዲስ አበባ ፖሊስ አስታውቋል። ፕሮግራሙ በሚካሄድበት ወቅት የትራፊክ መጨናነቅ እንዳይፈጠርም ከቅዱስ ራኤል ወደ መስቀል አደባባይ፣ ከኦሎምፒያ ወደ መስቀል አደባባይ፣ ከአራተኛ ክፍለ ጦር ወደ መስቀል አደባባይ፣ ከልደታ ከፍተኛ ፍርድ ቤት በለጋሃር ወደ መስቀል አደባባይ፣ ከጎማ ቁጠባ ወደ መስቀል አደባባይ፣ ከአራት ኪሎ ወደ መስቀል አደባባይ፣ ከካሳንቱስ ወደ መስቀል አደባባይ፣ ከጥቁር አንበሳ ሼል ወደ መስቀል አደባባይ፣ ከቴዎድሮስ አደባባይ ወደ መስቀል አደባባይ፣ ከንግድ ማተሚያ ቤት ወደ መስቀል አደባባይ፣ ከሜትሮሎጂ ወደ መስቀል አደባባይ የሚወስዱ መንገዶች ከቀኑ 6 ሰዓት ጀምሮ እስከ ምሽት 2 ሰዓት ድረስ ዝግ እንደሚሆኑ የአዲስ አበባ ፖሊስ ገልጾ አሽከርካሪዎች ሌሎች አማራጭ መንገዶችን እንዲጠቀሙም መልእክቱን አስተላልፏል። ወደ ውጪ አጫጭር ዘገባችን እናምራ። የዓለም ዝቅተኛ የኢኮኖሚ እድገት ድህነትን ሊያባብሰው እንደሚችል የዓለም የገንዘብ ተቋም IMF አስታወቀ። የድርጅቱ ዋና ኃላፊ ክሪስታሊና ጆርጂቪያ ከፍተኛ የወለድ ምጣኔ በአሜሪካና በአውሮፓ ያጋጠመ ያለው የባንክ ውድቀትና የጂኦፖለቲካል ክፍፍሉን ዓለም አቀፍ የፋይናንስ መረጋጋቱን አደጋ ላይ እየጣሉት መሆኑን ተናግረዋል። ኃላፊው የኢኮኖሚ እድገቱ ከባለፈው ዓመት የ3.4% እድገት ዝቅ ብሎ 3% እንደሚሆን ገልጸዋል። በተለይም ዝቅተኛ ገቢ ያላቸው ሀገራት ከፍተኛ የብድር ጫና ውስጥ መግባታቸውና ወደ ውጭ የሚላኩ ምርቶች መቀነሳቸው ተጨማሪ ጫና ይፈጥርባቸዋል ተብሏል። ዘገባው የአልጀዚራ ነው። ኢቲቪ ዜና 57 ላይ ነው የምትገኙት። አሁንም አብራችሁን ቆዩ። በዝርዝር ዜናዎቻችን የምንመለስ ይሆናል። አሁን እኮ ከካላሽን የተሻለ ብረት ስታጠቅ ነው እያልን ያለ ነው እንጂ ትጥቁን ይፍታ አይደለም እያልን ያለ ነው። ከኛ ጋር ነው የሞተውና ወደ ህጋዊ መስመር እናስገባው እንጂ እንበት ነው አላልንም። አንዱ ይሄ ነው። ሁለተኛ፣ አንደኛውን ክልል ኃይል እንዲኖረው ሌላውን ክልል ግን ኃይል እንዳይኖረው ግን አናደርግም። ይህ ኢትዮጵያ ውስጥ አይታሰብም። ክልሎች ሊይዙት የሚችሉት የጸጥታ ኃይል አንድ ብቻ ነው፣ እሱም መደበኛ ፖሊስ። ከዚህ ውስጥ አይይዝም። መደበኛ ፖሊስ ምን ማለት ነው? አድማ በታ ያለው መደበኛ ፖሊስ አለው። ከዚህ ውጭ አይፈቀድለትም፣ ህጉም አይፈቅድም ነው። ሌላው ኃይል ግን ወደ ትክክለኛው የጸጥታ ኃይል መግባት መቻል አለበት። አፈጻጸሙ ላይ ደግሞ እኩል እናደራጀዋለን። በአዲስ መልክ ከሚጀመሩ የዜና ጥቅሎቻችን ኢቲቪ 57 ዘውትር ምሽት ከአንድ ሰዓት እስከ 3 ሰዓት ድረስ ይቀርባል። አንባቢዎቻችን ቅርብ ቀን ለኢትዮጵያ ልዕልና። ወደ ዝርዝር ጉዳያችን ተሻገርን። የታላቁ ህዳሴ ግድብ ግንባታ ሲጠናቀቅ የኢትዮጵያን የኢኮኖሚ እድገት በማፋጠን የሀገሪቱን የአፍሪካ ተመራጭ ኢንቨስትመንት መዳረሻ ያደርጋታል ሲሉ የምጣኔ ሀብት ምሁራን ተናገሩ። በወሳኝ ምዕራፍ ላይ የሚገኘው ግድቡ የኢትዮጵያን ሁለንተናዊ የለውጥ ምዕራፍ የሚገለጥበት ነውም ብለዋል ምሁራኑ። ሰለሞን ኃይለየሱስ ተጨማሪውን ይዟል። ኢትዮጵያ በአባይ ወንዝ ላይ በአፍሪቃ ሀገር ግዙፉን ግድብ ወገቧን አስራ መገንባት ከጀመረች እንሆ ከ12 ዓመት በላይ ተቆጠረም። ከ60 ሚሊዮን በላይ የሚሆኑ ኢትዮጵያውያን ከተዳፈነው ጨለማ ወደ ብርሃን ዓለም እንደሚያሸጋግራቸው በብርቱ የታመነበት ይኸው የሰንደቅ ዓላማ ፕሮጀክት ሲጠናቀቅም የሀገሪቱን ሁለንተናዊ የምጣኔ ሀብት እድገት በማፋጠን ኢትዮጵያን ተመራጭ የኢንቨስትመንት መዳረሻ እንደሚያደርጋት ነው ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ ምሁራን የሚናገሩት። እውነት ለመናገር ይሄ ያልበለጸገ ሌጋሲነታችን ወደ በለጸገ ሌጋልነት ወይም ኢኮኖሚክ ግሮዝ የሚያመጣ ሞተር ወይም ማግኔቲስ ነው ማለት ይቻላል። ይሄ ልማት ግድብ በሚገነባበት ጊዜ ተዛማጅ የሆኑ ኢንቨስትመንቶች ይመጣሉ። ለምሳሌ መሰረተ ልማቶች ይመጣሉ። የጤና፣
يهكمنا يجبرنا يمن مسارات الماتوج يتليكومنيكيشن يالكتركسيتي مسارات الماتوج متعلو باي ديفولت ماتنا إيه بمية مات أبد كزيجن تلقو دمو إنفستمنت بوم مات رقنا. بروجكت تناكو وده كتاي فيز بمية جبابات كزي الزكابي كفتني هنا أربانيزيشن ويمدمو لمات يكتم على ماتوج ينورالو كتمو كتم على تهوري تسوال كتموش بمية كتمو بتوقت كفتني هنا هوتيل ناتوريزم لاي إنفستمنت توج ينورال. سو بلي لابا كلهم إنفستمنت تلك أسواق ينورال كفيشينج إندستري جابته كنانيم كفتني هنا لاجري كونومي. استوازی نورال اند و مگه واقعی بود تا آمارچی مگه واقعی بود نیروی گزال ولت تیم با اکسپورتیم درجه این فیشینگ اندستری به زمانایی نه لارج سکیل اینوست کت درجه بود به اکسپورتیم درجه راستون انشالله هر دکارنسی جنریتی هرگالی سرادلی فترال ایاله بهرای هلموشن اون اندمی درگی می تبکه اوهو پروجکت کفت سامیل مدرس یزی زمان تولد انداش بهرای یاشارانات مول مالف کلیک اسکاده کیک انده اگر کفته نیارب رویت درگم میکنیال یک دبو لفظ آمی بک اثریا یه لام مراج اچن وده ثاد داشایل کف به مدرگ یه چوبیان یوچ من زاری به جیگول ماساد دگ هونه نیاستات اون دم میابرکت منو مهرانی میگل تو یه داسی یک دبو یه میامن چون انرژی اکسپورت به مدرگ یه میگن یوچ من زاریله یک لالا دل ماهون به جیبوتی دبو سودان ناکینات مکروچالو زاری که من گفت بس فقط که سرابت کفته یونی چه منظری هم اتال یا سوما گذدمی میچ مرو تلوک ایسار رو مندنو بات اقلالا ویلیج مندروچن الکتریفای داره الکتریک سات ایه دمو بزو اقتصادیونیم میانه که آقونا گروچی متال بولت تی نداره جاگ مندنو میاره و الکتریسیتون دمو مندنو لگوره به تاگرافت دمو میشدن ایم دایرکت فورین کرنسی زوی متال یه ملای تو پیاویان یه گاراستن فاصل نه یه متایو تولد یه بروهاد ماسفکات یه تلاک هداسه گذب گنباتم باهنو گزه کزت آنابه متوبلای تتنا قال با فرقه گور کمی تایو زکت هنیا یه هایلاک ربوت هنزار ایتالپیان به اینداستری نه بلیجولی یو فابریکاچ تمر راج کمادر گنباشگر به هتل ناتوریزم زرفوچم هاگریتون بلیجونت اندت تایی میادرگاتن طرفاتند میکداد جات میتمنال این لیو میادرگو یه ی ادوکیشن توریسم میامد. دمثالی تمرام ماریوچ یه مرن مرن نیت نه معکلم یه مهون دلیالونه یا بوده. هتل نه توریسم کاتور اپریشن گابته کننی یا گروستم یه چوب لاب توچنم یه مسافر مو بات امتحان کنم. یه ایتالپیان خلنتناوی ادغت نه یه ملمات تصفا باست ما میمل کوی گلده بتهال تبلی میتمن بتهال کرداسه گدب گنباتم ملو به ملو اسکم میت آنکه درسم. بتهاشی نیو تفاصل سعرات بتهلیم کجبس به کل یه میت بکن علما کفچانه نتک دارد یه مفتر مکران به دیپلماسی نه بلیجولی یومنگروش لمه مکت هولو میتیوپیای زیگان نتک آمد کزیک ادم یاد درگوتیه نبرون استوات او عت آنکرو مکت تلندم مینور باچوم تگل تو. تمرت مینیستر به میکاتلو تام استامتات به اینورسیتیو چه میشه تونی ممار ماست مارسرات به دیجیتال ماشاشال یت سرام هنونگلزه یت مرت رات نت در راش نتن به تکنولوژی ماشاشال به میچال به تزریم لای وی یت تکایدوال ولی لی تمر. بمن مارک فل است مارو به سلیدا تمارو به دفتریت افوی میمارو بتیت مرتاستات آهن به دیجیتال یت قیرانو. به دیجیتال تمرت یه تلاعیق موجن نه یه تمرت مسیره اوجن به مگنانیت یه ممبر ماست مار سرعتو به مزمن لایمونو میگلز آل. آن کفل بیز دیوانه سیستم یه کارانو، so everything وده تماروچ یه تم هناآو anywhere anytime ممبر میچولو به سیستم نو یه متعلق. سکدیگری ماستر سپیچی ممبر تشلاله. فیزیکالی ساعتیر وارد نه. یا مالت برم سوپرایزیتر درگه یا learning management سیستم آل مالت میشلز. هي learning management system و بتكنولوجيا معجزة، ونطلع من ناجر، ما كده نيال لبتنا، ما برات هذه اللبس سرعة بلنا من اللي نيال. زمنوي يتمرت سرعة ونياسف فامونو نياسوق أو يدبر تاور يونيفرستيم، كزمنو جار يزمن يتمرت مست أسفل لاجمونو نو بريزيدنت دكتور النجارين قاشم ناجرود. باللفوت عم استعملت، بتأم برات شيء ديجيتال. آگه من یه میگن ابو سراغشون سن سراغ پیتنه. لمسالی آگه باقلگلو ترجمه میتوانو یه دیجیتال لایبراری پلتفرم چین زرگتنه. یه لیلچی لایبراری آنلاین لایبراری سیستم چه به اینورسیتی چون است آگلگلو تیزه دارلو. برکتیالو یه کامپیوتر لابس اند یه اینترنت ماکلات به اینورسیتی چنی گنجالو. یه دیجیتال سرعتن به متکم یه تمرت سرعتن نت در راشن نت لمسششال لزرفوی میگذو مسیرت الماتوچ ممولاتن در لباچو تگرد سوال. تمارج کوت بیتیم آم سیکتر گرادیو ثرگو کوت والا ایشیتیویت بکاچواله نه سو زلای جوی مارا گاچوی کردم سو آدرس کمیونه باچو
ግቢ ላይ ወይ ዩኒቨርሲቲ ላይ ኢኔብል ሆኖ ቢወጡ የተሻለ ነው ብያምናለሁ። ዩኒቨርሲቲዎች በዚህ ዙሪያ በደም መስራት መቻል አለባቸው ብያምናለሁ። ሌላው ዓለም ላይ እንደምናየው በቴክኖሎጂ በኮሙኒኬሽን የዘመነ ትውልድ መፍጠር እንችላለን። ያንን ለማድረግ ደግሞ የተለያየ ቴክኖሎጂዎች አሉ የትምህርት ስርዓቱ ላይ መንጠቀማቸው። የዩኒቨርሲቲ አማራሮችና የቴክኖሎጂ ባለሙያዎችም የትምህርት ጥራትንና ተደራሽነትን በቴክኖሎጂ ማሻሻል በሚቻልበት ዙሪያ ውይይት አካሄደዋል። በውይይቱ የቴክኖሎጂ ውጤቶችን ያቀረበው የህዋዊ ድርጅትም ለትምህርት ስርዓቱ መሻሻል እንደሚሰራ ገልጿል። ህዋዊ የትምህርት ስርዓቱን ለማዘመን ለዩኒቨርሲቲዎችና ለደንበኞቹ የተለያዩ የቴክኖሎጂ ውጤቶችን አቅርቦ አጋሮ ነው ይከተላል። ለምሳሌ እንደ አዲስ አበባ ዩኒቨርሲቲ ላሉ ተቋማት የትምህርት ስርዓቱን እንዲያዘምኑ አብረን እንሰራለን። እናም በአገሪቱ ባሉ የትምህርት ተቋማት አገልግሎታችን ተደራሽ እንዲሆን ከትምህርት ሚኒስቴር ጋር በጋራ መስራታችን ይቀጥላል። በትምህርት ሚኒስቴር የአይሲቲና ዲጂታል ትምህርት ስራ አስፈጻሚ ዶክተር ዘላለም አሰፋ እንዳሉትም በቀጣዩ 5 አመታት በሁሉም ዩኒቨርሲቲዎች ዲጂታል የመማር ማስተማር ስርዓት ተግባራዊ ይደረጋል። በሚቀጥሉት 5 አመታት ዩኒቨርሲቲዎች ሁሉም ዩኒቨርሲቲዎች ኮንተንታቸውን ወደ ዲጂታል ቀይረው ወደ ዲጂታል ቲቺንግ ለርኒንግ ይገባሉ፣ ብለንድድ ያረጋሉ፣ ብዙ ኮርሶችን ኦንላይን ይሰጣሉ። ይሄ የተለመደው ትራዲሽናል ዶርሚተሪ ያደረጉ ክላስ ውስጥ ማስተማር ሳይሆን ብለንድድ አድርገው ወደዛ ይገባሉ። ሁሉም ሃይ ስኩሎች ፎር ዘ ኔክስት ካሚንግ 10 ይርስ ስኩሎች ሃይ ስኩሎች እና ኤሌመንታሪ ስኩሎች ኮኔክትድ ይሆናሉ፣ በኢንተርኔት ኮኔክትድ ይሆናሉ። ትምህርት ሚኒስቴር የትምህርት ስርዓቱን ለማዘመን ከህዋዌ፣ ማይክሮሶፍት፣ IBM Oracle እና ሌሎችም ተቋማት ጋር እየሰራ መሆኑ ተገልጿል። ጉሽ ውጭ ያለው ልጅ ብር ላከልኝ ለጉዳይ ደረሰልኝ። እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁን ሆኖ መሄድ አለብሽ። አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል። እንዴ በምን ተአምር? በቴሌ ብር ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሎትን ገንዘብ ወዲያው በእጁ ያቀብላል፣ ለፈለጉት ጉዳይ የልቦን ያደርሳል። ከውጭ አገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላክሉ 5% ተጨማሪ ስጦታ ያገኛል። በቴሌብር ዓለም አቀፍ ሐዋላ በተላከሎት ገንዘብ የቴሌብር አገልግሎትን ተጠቅሞ ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ አንጀታርስ መላ ፈጣን፣ ቀላል፣ ምቹና አስተማማኝ ኢትዮ ቴሌኮም። ኢትዮጵያ የተከበረች የታፈረች እንዲሁም ሰላማ የተጠበቀች እንድትሆን የሀገሪቱን መከላከያ ሰራዊት እንዲሁም የፌደራል ፖሊስን ለማጠናከር የተለያዩ ተግባራትን አከናውኗል። እነዚህ የሀገር መከታዎች በሰለጠነ የሰው ኃይል እንዲደራጁ ዘመናዊ ቴክኖሎጂዎችን እንዲሁም ትጥቆችን እንዲታጠቁ ተደርገዋል። ይህ የሚያዝያ ወር የኢቲቪ ዜና የትኩረት ጉዳይ ነው። በኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ዘንድ የአብይ ጾም እየተጾመ ወደ መገባደጃው ተቃርቧል። የእምነት ተከታዮች በአብያተ ክርስቲያናት የበጎ አድራጎት ተግባራትን እየከወኑ ይገኛሉ። በአብይ ጾም ሆሳና የሕማማት ሳምንትን ጨምሮ እስከ ትንሣኤ ድረስ የሚኖሩ ሃይማኖታዊ ክዋኔዎች የሚያዝያ ወር የኢቲቪ ዜና አጀንዳ ናቸው። በእስልምና እምነት ተከታዮች ዘንድ በስፋት ተግባራዊ ከሚደረጉ ሃይማኖታዊ ግዴታዎች መካከል ይህ አሁን የምንገኝበት የታላቁ የረመዳን ወር አንዱ ነው። ህዝበ ሙስሊሙ በተለይ ደግሞ ሃይማኖቱ የሚያዘውን ግዴታዎች በመፈጸምና ያለው ከሌለው በማካፈል የተለያዩ ተግባራትን እያከናወነ ይገኛል። የኢትዮጵያ ቴሌቪዥን በዚህ በሚያዝያ ወር ትኩረቱ ከሚዳስሳቸው አበይት ጉዳዮች መካከል የታላቁ የረመዳን ወር ይገኝበታል። ከሰሞኑ ይጠብቁ ነው። በ2015-16 የምርት ዘመን በአማራ ክልል 5 ሚሊዮን ሄክታር መሬትን በማልማት 150 ሚሊዮን ኩንታል ምርት ለማግኘት ታቅዷል። ይህንን ምርት ለማግኘት እጅግ ወሳኝ የሆነው የአፈር ማሻሻያ ግብዓት አቅርቦትን ጨምሮ የአርሶ አደሩ የመር ዝግጅት የኢቲቪ ዜና የሚያዝያ ወር ትኩረት አቅጣጫችን ነው። በገበታ ለሸገርና በገበታ ለሀገር በአዲስ አበባና በክልሎች እንዲህ እንደ ወዳጅነት ፓርክ ያሉ የቱሪዝም መስህቦችን አቅም የሚያሳድጉ ፕሮጀክቶች ተገንብተዋል፣ እየተገነቡም ይገኛሉ። በቀጣይ በገበታ ለትውልድ የሚገነቡ መሰል ፕሮጀክቶች በይፋ ይጀመራሉ ተብሎ ይጠበቃል። ይህ ጉዳይ የሚያዝያ ወር የዘገባችን ትኩረት ነው።
ኢቲቪ ዜና 57 ላይ ነው የምትገኙት። የተወዳችሁ ተመልካቾቻችን በተከታይነት ቢዝነስ እና ስፖርት መረጃዎቻችን ወደ እናንተ ይሻገራሉ። ከነጋዳ ገንብ 2 ሰዓት ላይ ተመልሰን እንገናኛለን። መልካም